ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እችን እህታችን የምታውቁ ካላችሁ በአላህ ይሆንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም እና ድረሱላ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሆንባችሁ። ይህን ቪዲዮ ሼር አድርጉልኝ። እችን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እችን እህታችን የምታውቁ ካላችሁ በአላህ ይሆንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም እና ድረሱላ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሆንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሆንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሁንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሁንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሁንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሁንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በምልክት ነው የምታወራው እንጂ አትናገርም። እና ይዣት ቤት ልሄድ ነበር እምቢ አለችኝ። ስቀርጻትም ያው እንደምታዩት ነው፣ ተነስታ ሞባይሉን ልትወስድብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሁንባችሁ፣ ያለችው ሀዲቃ ላይ ነው፣ እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊሙ መሆናችሁ ክርስቲያን መሆናችሁ በአላህ ይሁንባችሁ። ይህን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት
ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በመልከት ነው የምታወራው እንጂ አትናገርም። እና ይጃት ቤት ሊሄድ ነበር እንብ ያለችኝ። ስቀርጻትም ያው እንደምታዩት ነው ተነስተው ባይሉን እትስጥብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሁንባችሁ ያለችው ሀዲቃ ላይ ነው። እዛ ቁጭ ብላ ነው ያለችው ማለት ነው። ሰላም አለይኩም እና ደረሱላህ ወበረካቱ። ሙስሊሙ መሆናችሁ ክርስቲያኑ መሆናችሁ በአላህ ይሁንባችሁ ይሄን ቪዲዮ ሼር አድርጉልኝ። እቺን እህታችን ያገኘኋት ሻርጃ ሳውዲ መስጂድ ሀዲቃው ላይ ነው እና እዛ ቁጭ ብላ ነው ያለችው። ሳውራትም በመልከት ነው የምታወራው እንጂ አትናገርም። እና ይጃት ቤት ሊሄድ ነበር እንብ ያለችኝ። ስቀርጻትም ያው እንደምታዩት ነው ተነስተው ባይሉን እትስጥብኝ ስትል አቋረጥኩት ማለት ነው። ምናልባት እቺን እህታችን የምታውቁ ካላችሁ በአላህ ይሁንባችሁ ያለችው ሀዲቃ ላይ ነው። እዛ ቁጭ ብላ ነው ያለችው ማለት ነው። እና ድረሱላት።